ነፃነቴ ወዲያበል ያለ ያገሳልቤ በልተነስ ይለኛል ይሄ ቅዱስ ቀልቤ ፍጠን በተራራ ዝለል በባህሩ እንደደረቀጠል ይረግፋል በተራ አንተን የሚደፍሩ የምን ብርድ ነው ወቴ የምን ቁርጥት ጥላው ግፍ ይላል ፍርሃት ቁርጥማት ሐዘን እንደ ጤዛ ተንት ብሎ ጠፍቶ ሄዶ መንፈስ ይታደሳል አዲስ ስሜት ገዝቶ ውሽንፈር መብረቁ ዶፍ ዝናብ ይወርድም ሀገር የለበሰ በረደኝ ያለ ፍምሳታ ይሞቅም ከነብነብ ሽፍንፍን እንደ ጧት ፍርፍር ድምቅመቅ ድምቅመቅ ፍክትክት እንደ ንጋት ጀንበር ፍንድቅድቅ ሲያረገኝ ጥርሴ ፊቴን ሞልቶ አሁን በዚህ መንደር እኔን መሳይ ንጉስ ከወዴት ተገኝቶ ድሮስ ከጥንታችን ካበው ትዝታችን ሀገር የለበሰ ሀገር የወረሰ ድንገት እግር ጥሎት ሲታይ በመንገዱ እውነትና ታሪክ ትክሻ ሲነቀል እስክስታ መውረዱ ሰዓት ከትክሻው የሚነድ አርበኛ ሞገድ ካንደበቱ የሚወጣ ዋናተኛ ክንዱረ መጣዝሎ ተራ የሚወጣ ቃሉ ባህር አልፎ አድማስ ላይ የሚቆጣ እግሩ ባህር ዘሎ ስሙ ምሽግ ሰብሮ ድንበር ላይ የሚያፈራ የበረሃ አበባ ጉዳየው ዘንድሮ ደማጥንት ያስገኘው የህይወት ክፍያ የሳጥን ውስጥ ወርቁ የእናት አባት ወርሱ ተገምደሻል እንዴ ከስጋ ከነፍሱ የነገው ውጥን ህልሜ ማደሪያ ሰላሜ የፍቅር ህመሜ ስጋ ነፍስ ነቴ ሀቅ ማተብ ነቴ ገጸ በረከቴ የዘመን ላይ ጽሑፍ የማትደርቅ ምጅረት ያበው ጉርስ አደራ ይችናት ባንዲራ አረንጓዴ ቢጫ ቀዩ ነፃነቴ።